ካሳ ነኝ እዚ ስሚ መኮንን ጌታው ነው ይባላል እኔ በጣም የተያዘበኝ ነገር ብዙ አለኝ መጀረሻ ላይ መጀመሪያ ድርጅቴ ላይ ያለው ገንዘብም ተይዞብኝ ደሞ እኔን አንዱ እኔን አምስት ሆኖ ከሰሱኝ አምስት ሆኖ ከሶ ስምንት ወር ሙሉ ተመላለስኩ እነሱ ጠበቃ ገዙኝ አምስት ሆኖ ጠበቃ ሲገዙኝ አንተ ዳኛው ደሞ አንተ ጠበቃ አትገዘም አለ እኔ አቅም የለኝም ጠበቃው እግዚአብሔር ነውና ከእግዚአብሔር ጋር ችሎት ላይ ብቻ ይቆማለሁ አልኩ ስል አንተ ብቻ አንተ ብቻ ትቆማለህ አዎ እኔ ብቻ ይቆማለሁ እነሱ አሁን ድርጅት ላይ አንደኛ ደሞዜን ስምንት ወር ተይዞብኝ ሁለተኛ ደግሞ እነሱ ስምንቱ አልቻሉም ብሎ ጠበቃ ስለገዙኝ እኔ ግን ከእግዚአብሔር ጋር ብቻ ይቆማለሁ ብዬ ቆምኩ ቤተሰብም ጭምር በጣም ጉዳት ውስጥ ደረስኩና አሃ ይሄ እንዴት ሆነኛል ብዬ የቆሙት የምከሰሱት እኔ የቀጠርኩት ከኔ ጋር ድርጅት ላይ እየሰሩ ይሄ ማህበር ያነፉት መስራች ይባላል መስራች ያልኩት እኔ እያለ እሱ መስራች አይደለም ከዝራ ገፈታ ላይ አንስተናል ለዚህ ብሩንም አንሰጥም እሱ አንድ ነው እኛ ምን ያርጋል እናጠፋለን ብሎ ስለ አይ ከጠፋ እግዚአብሔር ማጠፋም ህጉም ማጠፋም ለማንኛውም ህግ ቤት ሄጀ ህግ ይከራከራለሁ ብዬ ሲከራከር እነሱ ደግሞ ቆሙና አንድ ሁለት ጊዜ ቆሙና አይ እሱ ጋር ከመከራከር ጠበቃ እንገዛ አሉ ጠበቃው ቆመ እኔም ቆምኩ ሲቆም ጠበቃው ሲል ዳኛው ደግሞ አንተ ጠበቃን አትገዛም እኔ አልገዛም ጠበቃ አልኩ ስል ወሳኔው ብይን ወሳኔው ላይ ሁሉም ጠበቃ ጋር ተከራከርኩ መጨረሻ ላይ ወሳኔ ሲደርስ ብዙ ነገሮቹን እንስስል አረጋይታ ሆይ ወሳኔው ቀን እኔ እዚህ ሆኜ እዚህ ጋር ቸርቹ ወደ ቃሊዮት እየገባ ነበርኩን አይ ባለቤቴ ደግሞ እዛ ቃሊዮት እናቶች ዘማሪ ናትና እዛ አትሄድም አልሄድም እኔ እዚህ እመጣለሁ አልኩ እሷ ደብቄ መጣሁ ኮንፈረንሱ ቀን እሁድ ማታ መጣሁና እሁድ ማታ ሐዋርያው ማታ ጊዜ መጣና ጸሎት ያድርጎ በቃ ነገ ጠዋት ተዘጋጀዋለ እሺ አልኩ ሄድኩ ከዛ በኋላ የፋይል መዝገብን ፋይል ቁጥር መዝገብን ከዛ አውልቀ አወጣውና ኬሴ ውስጥ ይዤ መጣሁ ሰኞ እዚህ ተካፈልኩ መስቀኛም ኦሮብ ማታ ጊዜ አዋሪያው ይገዝበር ሰው በዚህ ዞሮ በዛ መጣና ወረቀቱን ዘዚህ ይዤ ያለ ይሄ ወረቀት የምንድነው አለ የምንድነው ስል እዝጋብር ሰው ይሄ ወረቀት ሰው በግሩፍ የተከሰሰኝ ነገ ወሳኔ ስላለኝ አቅሜ በላይ ስለሆነ በእጄ ይዣለሁ አልኩ እንደዚህ ያዘና አሁን አቅሜ በላይ ሰው ይሆናል አለ ስል አመን ብዬ ተቀበልኩና አመን እየተቀብዬ እነሱ ስምንት የማይሆን ወረቀቶቹ አስገቡና ፍርድ ቤት እኔ ክብር ፍርድ ቤት እኔ ወረቀቱም አላስገባም እኔ ያልኩ ይሄ ነው ብዬ ማልሱ ስምንት ወር ሙሉ አንድ ማልስ ዞር አላልኩም ከዛ በኋላ ልክ ወሳኔ ቀን ሐዋርያ የቀባ አምላክ ኢየሱስ አሁንም በጌታ ስም ብዬ ገባለሁ እነሱ ሶስት ሆኖ ሲገቡ እኔ ጌታ ሆይ ከኔ ጋር ግባ ሁለት ሆነ ብዬ ገባሁ ችሎት ላይ ቆም ሲል ከዚያና እናንተ አለ ዳኛው እነሱ እናንተ እሄ ሰውየ እናንተ እንደም እሄን ሰውየ መመዝገን ያለባችሁ አለ ስል ለምን አላችሁ መንግስት እናንተ የሱ አሁን አቅጣጫ አሳይቷል የሱ ክስ ለእናንተ አቅጣጫ አሳይቷል ውርቀት ላይ ናችሁና እሄን ባይኖሮ እናንተ እንደዚህ ብትቀጠላችሁ በጣም አሁን አቅጣጫ ሰጥቶሎ አቅጣጫውን እናንተ ዝጉ የሱን አሁን አንደኛ ስራ ጋፈታ ላይ ሳይሆን 19 ወር ሙሉ ውሉ ህግ ቤት የጸና ውል አለ ስራው እሱ መኖሩ እየሰራ መኖሩን አረጋግጠን ግራቀኙ ወስነናል ሁለተኛ ደግሞ የለለው ብር ይወስዳቸዋል ብላችሁ ወረቀት ያዘው በውደት ያልተረጋገጠ ምንም ያረጋው ነገር ያመጣቸው ውርቅ ሆኗል ከዛ አሁኑ የቆየበት ደሞዝ ሙሉ ለሱ እንዲከፈል ከዚህ አራ ለናስረቱ ኢየሱስ እግር ያለው ሁሉ ቆሞ ለዚህ ጌታ ከዛ ሶሰን እንደዚህ ሲል አይ ያ ነው ኢየሱስ ጌታ ነው አልኩና አሁን ስል ለሱ አለ ኮምፒውተር ውስጥ ያለው ንባቡ ሳይሆን በአፈ የተወሰነ ወሰነ ትሰማለህ አለ ያው ጠበቃ አው ሰማለሁ አለ እኔም በኢየሱስ ሰማለሁ አልኩ ሰማለሁ አልኩ ከዛ በኋላ ጠበቃው ሆነ የጠበቃ አጃቢ አለ
እነኔ ለመከሰስ ያረው ተበቃጃዎች አሉ እኔ ደሞ ብቻዬ ነኝ ሲገባ እነሱ እንደዚህ ሲገባ እኔ ደሞ ሃሌሉያ ይያልኩ ገብቼ ወሳነም ለኔ ሆኖ የቆየ ብሩንም እንዲከፈል ለኔ ተወስኖኛል ይሄ ነው አጠገብ ያለው ነካርግና ለካ እግዚአብሔር በሎ ያያል በሎ እስኪ ይፈርዳል በሎ እስኪ አጠገብ ያለው ነካርጎና የተበላሸው ያንተ አይደለም በሎ የተበላሸው ያንተ አይደለም በጣም የሚገርም ነው አቅም የለኝም አለ ህይወት ከብዶኛል ቤቴን ማስተዳደር አቅቶኛል አለ ለስምንት ወር ሙሉ ደሞስ ተከልክያለሁ በፍርድ ቤት እየተንከራተትኩ ነው ምን አንከራተተኝ ባለቤቴ ቃል ህይወት ዘማሪና ጸሎትና አንተ ቃል ህይወት ስትለኝ አይጭ እኔ ቃል ህይወት አልሄድም ቆይ ሐዋርያው ጋር ሄዳለሁ ብዬ እሷን ተደብቄ መጣሁ እና ተደብቄ መጣሁ እንደዚህ ዞሮ ለካ አባ ውስጥ የምትንቀሳቀሰው ዝም ብሎ አይደለም አንዳንድ ሰው ይሸወዳል ውስጥ ገባ ምንድነው አለ አረ ለኔ በህይወቴ የከበደኝ አቃተኝ ነገር አለ ምንድነው የፍርድ ቤት ጉዳይ ነው ላንተ ተወስነው ሄድ በቃ አለ ዛሬ ተፈረደልኝ ያ የሚያስጨንቀኝ ራሱ ዳኛ እነዛ በትፎዞ የገቡት ከሳሾቼ አይናቸው ያየ የሐዋርያውን አምላክ አስቀድሜ የገባው እንደዚህ አለኝ ዳኛው አሁን እናንተ እሱን መክሰስ ተታችሁ እሱን አመስግኑ ምን አይነት ፍርድ ነው ይሄ ይለያል አጠገብ ያለው ነካርግና አትፍዘዝ በለው በጣም የሚገርመው ነገር አባ እስኪ አጠገብ እስኪ ብዙ አዋጅ የፍርድ ቤት አዋጅ ሲገለበጥ እዚህ ቤት ባይኑ ያየ ሰው ይሄ ሰው ሁሉ አይቷል አይደል እንደዛ ከሆነ እናንተ ይዛችሁ የመጣችሁት አዋጅ የትኛውም ተገለበጠ ተናገረ ገባውኝ እነሱ በብዛት በቁጥር በማስረጃ ገቡ እኔ ግን ጌታን ይዤ ገባው በጣም የገረመኝ ነገር እንደዚህ ያለ መንግስት ባስቀመጠው ህግና ስርዓት መሰረት ከዚህ በኋላ ለ19 ወር ሙሉ በነበረ ፖዚሽን የመቀጠል መብቱ የተጠበቀ ነው ሌላ ነገር ብትሉ እንደምትታሰሩ እወቁ ለነሱ አይደለም ይለው ለጠበቃቸው ሰምተሃል በደንብ ስማ ትታሰራለህ ነግሬሃለሁ እና ደሞዙንም በትክክል አስተካክላችሁ ለስምንት ወር ይዛችሁ ኪሳችሁ ውስጥ ያስቀመጣችሁ እናንተ ሌላ ብር ለመብላት ነው አሁን ኢየሱስን የበላችሁትን ትፉ ከዚህ ቀን ጀምሮ ታዘዙለት ተስተካክላችሁ ከሱ ጋር ቀጥሉ ከዚህ ሰዓት ጀምሮ ላይሻር ወስኛለሁ ይግባኝ የለም በሰላም ሂድ ብሎ ወስኖልኛል ዳኛው ይላል ቀድሞ ለወሰነው ለናዝሬቱ ኢየሱስ ክብርና እልልታ የሚገርመው እኚህ ቤተሰቦች ልጅ ይፈልጋሉ ለረጅም ጊዜ ልጅ አላቸው ግን ከዛ በኋላ በጣም መውለድ ይፈልጉ ነበር በሚፈልጉበት ጊዜ ታረግዛለች ባለቤቱ በሶስት ወር በሁለት ወር ይጨነግፋል በሶስት ወር በሁለት ወር ይጨነግፋል ከሶስት ጊዜ ከአራት ጊዜ በላይ ጨንግፎባቸዋል የሚገርመው ገሳውስ አንተ ጋር መጡና እንደዚህ ያልክ ሆዷን ነክተ ጭንገፋ በቃ አልክ የሚገርመው እንደዚህ ያለች ከዚህ በፊት ሳረግዛለች ከሁለትና ከሶስት ወር አያልፍም አለች አሁን ግን ሰባት ወር ደርሻለሁ ደስ ያለው ቆሞ ማን ነው ጌታን በልልታ በጭብጨባ የሚያከብር ከዚህ በፊትም ታችኛው ቸርች ያላችሁ መጣው ይሳካልሻለ ተሳካልኝ ከዛ በመቀጠል ገስታውስ ገባውኝ የራሴን ጉዳይ እጄ ሐዋርያው ግን እንደዚህ ያለኝ በኢየሱስም በልጅ ባርከሻለሁ ልጅ ትወልጃለሻለ ልክ እንደተናገረው ይሄው ልጅ ይዤ መጥቻለሁ ይሄን እቺን ልጅ ለጌታ ልሰጥ መስቻለሁ ቆንጆ ልጅ እግዚአብሔር ሰጥቶኛል ለእግዚአብሔር ሰጣለሁ ያለች ነው አባቴ ይሄው እንደተናገርከው እንዳፍቃል እግዚአብሔር በልጅ ባርኳታ ማን ነው ለጌታ ግን የሚያመጣ እሰይ እስቲ አምጣ አታምር እ አያት እሰይ እሰይ Hallelujah. Aisaram bachile.
በኢየሱስም ከግፊት ተፈውሰሻል ለሷን ተሳክቶላታል በጣም ቆንጆ ልጅ አለ ምንም ክፉ እንዳያገኛ በደሙ ሰወርኳት ሆኖላታል በኢየሱስም እሰይ አባቴ እሺ እሱ ደስ ያለ ወረጌታ ከመጣው በኋላ አንድ ነገር ያስቸግረኛል አለ የመጠጥሱ ሲያስቸግረኛል ሁሉን ቺያለው መጠጥ አቃተኝ ከዛ አንድ ነገር ሆነ ሐዋርያው በጉባኤ በኩል ሲያልፍ ዘይት ይዟል ልብሴን ከፈትኩኝና እዚህ ጋር ብቻ ዘይት አርግልኛል ልክ ዘይቱን ሲያደርግ በጣም የሚገርመው ነገር ተቀባውኝና ሄርኩኝ ለካ የሚያመኝ የሚያሰቃየኝ ኩላሊት ነበር ልክ ቤት ሲሄድ ኩላሊቱ የለም ያ የሚያስቸግረኝ መጠጥ ዘይቱን ከቀባልኝ በኋላ ለአንድና ለመጨረሻ ተነቀለ ተፈውሻለሁ እግዚአብሔርን አመስግኑልኝ ይላል